16 የይሁዳ አንበሳ ዓመት በሰላም አደረሳችሁ። ውሃቢውስጥሽ ዋናይተኛ ይመልሳል። ጥሪ ብትመዘበሪ በህግ ይፈርድሻል። ሞትን ለማሸነፍ ደግሞ ኢየሱስ ያፈልግሻል። ይህንን ያልኩት ይቺ ሴት የጣረችው ይቺ ሴት የደከመችው የጨለማ አፍጣጭ የአውሬ ገልማጭ እንዳትሆኝ ይብላ ነው። ምን ይመስልሻል ልጅ? ያፈጥፉ ዛፎች ቢሰለፉ ቁጥቋጦች ቢሰለፉ ስሚን ጅንበሯ አሁንኑ አሰባርግሽ ብትወስኝ ይሻላል። ኢየሱስን ይዘሽ ወደ ኋላ መቅረት እንዴት ይታሰባል? አይ እንግዲህ ውሳኔሽን ወጥቶስኝ ጥሩ ነው። አሁንኑ አሰባርግሽ ብትወስኝና ብትነግሪን ለኛም መልካም ነው። አሁንኑ ወሰን አርግ እስቲ። ባዶ ሜዳ ትባኪ ጀምበራት ትይካት ትፍራ ይቆጭሽ
የሞትን ስፍራ እባክሽ አድምጪኝ ቆመን ስንጠራ አይናችን እያየ ወደ ሞት ስትሄጅ ነፍሳችን ታወከች ለእሳት ስትማገጅ ተይ ጀንበሯ እለፍ የሞትን ስፍራ እባክሽ አድምጪኝ ቆመን ስንጠራ ግን መዳኒት አለለኛ ኑ ወደኛ ስሙ ኢየሱስ መዳን ያለም እንደሰለ ማንም የለም ጻንቶ ሚኖር ለዘላለም ጻንቶ ሚኖር ለዘላለም እውነት ህይወት መንገድሱ ለነፍስ መዳን ለስጋ ፈውሱ ድምፁን ስሙ ተመለሱ ወደሱኑ ዛሬ ውሉ ወደሱኑ ዛሬ ውሉ ደካርገሻል እጂ ደካርገሻል ጥሩ አርገሻል እጂ
ድሮም እኮ እኛ የሰራ ነው ነጠለ እንጂ ድሮም አንድ ላይ ነው የሚያምርብን እና ግን በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቀው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ። TV.